ሰላም አለይኩም ወራህመቱላሂ ወበረካቱ አሞቱ በሰቦይ ሰላም ናችሁ እንዴት ናችሁ ስራ ጤና ሁሉ ሰላም ሁሉ መልካም አልহামዱሊላህ ከኔ ጋር ሁሉ ሰላም ሁሉ መልካም በያላችሁበት አላህ ሰላምና እዝነቱ ሁሌም አይለያችሁ እንዴት ለማደ አሞቱ ፍንቺን ዛሬ ገና የምታው አዲስ የሆናችሁ ሰብስክራይብ አድርጉ ላይክ ሼር አድርጉ የዛሬ ቪዲዮማ ሼር መደረግ አለበት እና ዛሬ ይዤላችሁ የመጣሁት ለፋዲና ለብሮክስ አበሻ ጓደኛው ማለት ነው ለፋድና ለሳምራ ነው እኔ ቪዲዮ ለማስራት ብዙም ያው አልተመቻቸልኝም ግን በየቦታ ሲያይ ሲያይ በዛ አሁንማ እኔም የባበኩለ የራሴን ሐሳብ ማውራት አለብኝ ብዬ ነው ዛሬችን ቪዲዮ የሚያወራው ማለት ነው እና ይባካችሁ እንደስ እቺን ቪዲዮ ሼር አድርጉ ለፋድ እንዲደርስ ማለት ነው ለሳምራ ለፋድ እንዲደርስ ማለት ነው እና ለማንኛውም ፋድና ሳምራ አልፍ መብሩክ ብያለሁ እንኳን ደስ አላችሁ መብሩክ ብያችኋለሁ እንኳን አሰሰሰ ያገባችሁት እነዚህ ስለጋቡ ኢትዮጵያውያን ለምን አገባ ብሎ በየቦታ ሼር እየተደረገ ነው የፋድ ደሞ ኢትዮጵያውያን ለምን አገባ ካልተፋተ ብሎ ቪዲዮ ምሰራ አለ አራሽም ነው በሰው ትዳራት ትግቡ ጥልቀት ይበሉ ምን አገባችሁ ማንኛውም ዜጋ ولا زيغا ولا خلر ولا قلم اي لا ينفقر مالتنو بق كفقرت استدادرالو بلو كچالا استدادرالو بلو لا تدار كفلغات تاغبا مفتونو ماننيون بوتا يعني ازيچ مدير لا شي امات يمنور يلم يتم من يت وانا وسانو فقر نو بفقر مي استدادرات كهونا اغبيتا تنور ان وانا نغر بقوم نغر مي استدادراچو كهونا ماناچون بون اغبو نو ملاتو ازين فؤاد الف مبروك مبروك الف مبروك الف مبروك قلت لك احسن جوازتي احلى شيء ايتوبيات احلى شيء ايتوبيات هذا الفيديو شير سووها عشان فؤاد احسن شيء جوازتي عشان ليش يقول لك هذا العربي اكثر شيء تجوزين اكثر شيء ما فايده فايده شو تعرفين عندهم دوام ممكن يروحون دوام مستون شغل بس جون نوم اكل تليفون نوم اكل تليفون بس هذا اكثر شيء مال عربي نحن ايتوبيات ما شاء الله يعني حتى لو جوزتي ما تتابعين شيء تدروهين قدامه تدورين قدامه تروحين مكتب تجيبي قدامه مو بزين يمكن تغيرين تدورين ما في تعب هاي كله احلى شيء جوزتي ايتوبيه اي واحد يعني قدامات احلى شيء جوزوها اهم شيء تهبون قلبكم اهم شيء يعني تبوها عشان جواز بخير يعني كيفك انزين ليه تسمعوا هذا الفيديو منك يقولون اتقلقي يقولون ما ادري شو ليه تسمع انزين احلى شيء جوزتي مبروك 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 عشان مرتا يعني قدامه ايطوبيه يعني هذا كل شيء تشتغل اهم شيء جوزتي احلى شيء شو واحد تشتغل تنظف تكسل تكو بروها اكل تسويك اكل ما تجيبين قدامه حتى لا تجيب قدامه مو ساد يعني تنظف ولا اكوي كسل ملابسك مو ساد يعني اكثر شيء اشتغلون على نفسهم على نفسهم اشتغلون اهم شيء قويات تقدرون اشتغل تقدرون تحركون مش نفس منك بلادكم ما شاء الله يعني عندكم فلوس يعني زياده عشان تجيب قدامه من يوم منك بس قدامه تشتغل كل شيء مالكم مدامات جوزتي مدام مثل مال بلادك زين بس جيب قدامه كل شيء كل شغل كل شغل فوق راس قدامه زين هذا قدامه تشتغل جيبي هذا ودي هذا جيبي هذا كل شيء مسؤوله قدامه هذا اللي تبي هذا السميره مثلا سميره ما شاء الله ليها قويه تمام ما شاء الله ليها انزين هي مثلا تعرفين انت داخل بيتك كيف تشتغل بروحها تحرك تشتغل تسويك اكل تنظف تكويك كل شيء يعني هي تسويك مثلا مال يعني مال عربي نفر ما يشتغلون شيء بس نوم اكل بس نوم اكل نحن نشتغل قدامه فوق راسه كل شيء ولا واحد يسوون ولا نص ما يسوون عشان شيء احلى شيء جوزتي احسن انزين ايتيوبيانوش دمو مالتنا اسوا بمقباته لمين اغبات يا عربا غرزيغا مقبات يلبات مسوا بشا دلتين وي باباشا وندي يلم وي يميتلو مالتنا ولا ستتنا وانو فكرنا فكر فكرنا انكوان اغبات
እንኳን አገባችሁ ነው የሚለው። እኛ ጋር ወንዶች እኮ ብዙዎቹ ማለት ነው ጥሮቹም አሉ። ቅር እንዳይላችሁ ጥሮቹ ማለት ነው ጥሮቹም አሉ መጥፎቹም አሉ። እንደ ብር ካላክሽኝ ብሎ የሚፋቱ አሉ። አፍቅሮ ትልቅ ደረጃ ደርሶ መሃል ላይ ብር ካላከች የሚለያዩ አሉ። ትዳር ሆኖ ሚስትዮን ወደ ስደት የሚልኩ አሉ። ራሳችሁ ቤት ቁጭ ብሎ ማለት ነው እሷ ሰርታ እሱን ነው የምትቀልበው። አስቡት ብር ካላከች የሚፋታ አለ። እንደዚህኛ ጋር ብዙዎቹ ማለት ነው ፍቅር እኮ አይደለም በብር ነው ለብር ነው የሚፈልጉት ማለት ነው። እንደ አረባ ጋር ሴት ብሎ የሌለ ሲም አውጥቷል። የአረባ ጋር ሰራተኛ ነበር ሲማችን ትግክለኛ ማለት ነው። ሁሉ ጊዜ እኔ ሲያስብ እንዴ የሚሉ ወንዶች ታዳ ምን አስቀናችሁ? አረባ ጋር ዜጋ ስለገባች ሳምራ እንኳን አገባች አሴ እንኳን አገባች። ለምን ብትሉ አስተዳድሮ የሚችላት ከሆነ ለትዳር ከፈለጋት ሚያስተዳድራ ከሆነ እሷ ታውቃለች መፍታ ነው። ከወደደች ዋና ፍቅር ነው ፍቅር ዋና ፍቅር ነው። እናንተ እኮ ብዙ ቦታ ወንዶች ኢትዮጵያኖች ማለት ነው ጥሩም አለ ግን ሁሉ አይደለም በዚች ጋር እንድሰሙኝ በደም ሁሉ አይደለም ብዙዎቹ ማለት ነው ብር ነው በቃ አፍቅሮ ብር ካላኩ ምንም ቆም ነገርኛ እንኳን በዚህ ሰዓት ብዙዎቹ የለም። አንድ ለቶ እንጂ ከመቶ እንደ 10% እንጂ ቆም ነገርኛ በቆም ነገር ለትዳር ፈልግሻለሁ አስተዳድራለሁ ብሎ በቆም ነገር በነብይ ሱና በሸሪዓ የሚፈልግ ጥቂቶቹ እንጂ ብዙዎቹ ለብር ነው። አረባ ጋር አለች በቃ ብር ትልካለች ብሎ ነው ብዙዎቹ ማለት ነው። እናተት ነው እና ሰምራ አረብ በመግባቷ ደስ እንድለን ይገባል። እንደውስ ሺህ አመት የሚኖር የለም የትም ይሁን የት ብቻ ይመቻት ፏ ብትን ብላት ይኖር በቃ ምንም ሳይጎላት እና የትም ይሁን የት ዋናው ፍቅር ነው ወሳኝ ትኑር አግብታ ለምን አገባሽ ምናምን ትሴ እንደው ብለየሁኒ ሎማ ጠላቅቲ ሰምራ እሹፊና ብለየሁኒ ጠላቂ ጋለ ሰዋ واحد ቪዲዮ ባት ليش يتقلق ان شاء الله هو حبه هي تحبه انا خايفه والله ما يخصك حد ما يخصك حد اهم شيء تحبون مع بعض هي تحبه هو حبه خلاص انا كيفه ليش تقولون هذا الفيديو تسوون شيء هي انا اعرف بس عشان يوتيوب عشان شغلكم هذا عشان فلوس تحصلون تسوون فيديو شكلها لراساتكم وبوزوتو شير ما يدرغوا اندازي مياوروت مالنا انا ቪዲዮ መስራት ራስዎ ለራሳችሁ ስራ ስለሆነ በቃ ለስራችሁ ለሽቀላ ነው እንጂ ለነሱ አስቦ በቃ እንኳን አገቡ ብሎ አይደለም ወይ ሲንገስ ለምን ብሎ እነቲም ልቡ ታሞ በቃ ያባሻ ሴት ኢትዮጵያ ያኔ ዜጋ እንዴት ሌላ ዜጋ አገባች ብሎ ከልቡ አስቦ ለተደለም ለራሱ ሽቀላ ነው እንጂ እናትት ነው እናት እንነጋገር ሙሽ አሻንኩም ሀደል ፎከረ አሻን እንት ጀወስቱ ያኔ ሀደ አሻን ፎ ሀደ አሻን ሰሚራ ተማን በከለም ምን ገልባ ያኔ ቺ አሻን እንት እሪት ካላም አሻን እንት እጉል እሪት እጉል መብሩክ ሙሽቺ هو عشان شغله هذا يسوي فيديو انزين فحد ليه تسمع كلام اسمعي مني طلعي مني انزين اتسمعك سميره እናቴ ትኑር አትስማችሁ እንደዛ የሚሳድቡ እንደዛ የሚያደርጉ ቪዲዮ ሰዎች አትስሙ ብዙ የሚሳደባለ ለምን አገባች ወንደለም ወይ አበሻ ወንደለም ወይ እንደ ሌላ ዜጋ ታገባለች ማፍቶ ነው እና አትስሚያችሁ በዚች ሰምተሽ በዚች አውጪ የሚሳድቡሽን ለምን አገባሽ ያ አረባ ጋር ዜጋ ለምን አገባሽ የሚሉትን አትስሚያችሁ እንዴ አትስሚያችሁ احلى شيء احسن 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 3 مرات 4 مرات احسن جوزت ايثيوبياس عشان المرتاحين اكثر شيء ما تدورين قدامه مني ومني اكثر شيء حتى لو جبتي يعني حتى لو جبتي يعني عشان مساعده مش عشان هذا زين ليه تسمعون هذا الكلام هذا يمتشاتوا لان انت يتم من يت بتا يمتشاتوا وانه فكرنا يمتشاتوا እኛ ሰራተኞችን በማግባት እኛ እዚ ሰራተኛ ነን በአገራችን አይደለን ይመቸስ እና እኛ ሰራተኛ እሷን በማግባቱ ታድሏል እንዶ ምክንያቱም ሰራተኛ መጣለ ብሎ ቢሮ ወደ ከቢሮ ወደ ቢሮ አይዞርም ብዙዎቹን ይዞራሉ ቢሮ ከቢሮ አሁን ሰራተኛ የለም በዚህ ሰዓት እናስ ኢትዮጵያ እኮ ካገባች
ሁሉም ነገር ተሰራለት ታጸዳለት ልብስ ትቶክሳለት ታጥባለች ምግብ ተሰራ ሁሉም ነገር ሰራተኛ በቀጥር ምንካን ያኔ የሚበዛው ነገር ለማገዝ እንጂ ታግዛለች እንጂ ልብስ ወይ አንድ ነገር እንደዚህ እንጂ እንዳራቦቹ እኮ ተኝታት ይልም ምክንያቱም እዚህ ማዳሞቻችን እኮ አሰሮቻችን ተኝቶ ነው የሚሉት ስልክ ነው ስልካችሁን እንኳን እንጂ ቻርጅ አርግልኝ ነው የሚሉት አንቺ ስልኬን ከቻርጅ ነው የሚሉት ገባችሁ እሱ እንኳን ተማቸው ኢትዮጵያን በማግባቷ ተኝቶ ነው ሁሉም ነገር ፎቅ ራሳችን ነው እኛ ነን የቤቱን ኃላፊነት ሁሉ ስራ ማለት ነው እያንዳንዱ ስራ እኛ ነን ኃላፊነታችን ግን እሷ ኢትዮጵያን በማግባቱ ሁሉም ነገር ትችላለች እሷ ኢትዮጵያን ማሻአላ ያን ሁሉም ነገር ይሰራሉ እነሱ እኮ አይሰሩም እሷን በማግባቱ ታድሎ እሷም ደግሞ ዋና ፍቅር ነው ፍቅር ካላችሁ ይመቻት ነው የሚለው ሁለተኛ የሚሳደቡ ምናምን አትሳደቡ ስለነሱ ማለት ነው ማፍታቸው ነው ዋና ፍቅር ነው ፍቅር አሸናፊ ነው